በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መዝሙረ ዳዊት መዝሙር 18 አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር አለቴ አምባዬ መድኃኒቴም አምላኬም በርሱ የምተማመንበት ረዳቴ መታመኛዬና የደህንነቴም ቀንድ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁኝ፣ ከጠላቶቼም እድናለሁ። የሞት ጣር ያዘኝ፣ የዓመፅ ፈሳሽም አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁኝ። ከመቅደስም ቃሌን ሰማኝ፣ ጩኸቴንም በፊቱ ወደ ጆሮ ገባ። ምድርም ተንቀጠቀጠች ተናወጠችም፣ የተራሮችም መሠረቶች ተነቃነቁ። እግዚአብሔርም ተቈጥቶአልና ተንቀጠቀጡ። ከቁጣውም ጭስ ወጣ፣ ከፊቱም የሚበላ እሳት ነደደ። ሕመምም ከሱ በራ፣ ሰማይም ዝቅ ዝቅ አደረገ ወረደም። ጨለማም ከእግሩ በታች ነበረ። በኪሩቤል ላይም ተቀምጦ በረረ፣ በነፋስም ክንፍ በረረ። መሰወሪያውንም ጨለማ አደረገ፣ በዙሪያውም ድንኳኑ። በደመናትም ውስጥ የጨለማ ውሃ ነበረ። በፊቱ ካሉ ብርሃን የተነሳ ደመናትና በረዶ የእሳትም ፍም አለፉ። እግዚአብሔርም ከሰማያት ተንጐደጐደ፣ ልዑልም ቃልን ሰጠ። ፍላጻውን ላከ፣ በተናቸውም፣ መብረቆችንም አበዛ፣ አወካቸው። አቤቱ ከዘለፋ ከመዓትም መንፈስ እስትንፋስ የተነሳ የውኆች ምንጮች ታዩ፣ የዓለም መሠረቶችም ተገለጡ። ከላይ ሰደደ ወሰደኝም፣ ከብዙ ውኆችም አወጣኝ። ከብርቶችም ጠላቶቼ ከሚጠሉኝም አዳነኝ። በርትተውብኝ ነበርና በመከራዬ ቀንም ደረሱብኝ። እግዚአብሔር ግን ደገፋዬ ሆነኝ፣ ወደ ሰፊም ስፍራ አወጣኝ። ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄም ንጽሕና ይመልስልኛል። የእግዚአብሔርን መንገድ ጠብቄአለሁና አምላኬም አላመፅኩም። ፍርዱ ሁሉ በፊቴ ነበርና ሥርዓቱንም ከፊቴ አላራቅሁኝም። በእርሱ ዘንድ ቅን ነበርኩኝ፣ ከኃጢአቴም ተጠበቅኩኝ። እግዚአብሔርም እንደ ጽድቄ እንደ እጄም ንጽሕና በዓይኖቼ ፊት መለሰልኝ። ከቸር ሰው ጋር ቸር ሆነ ትገኛለህ፣ ከቅን ሰው ጋር ቅን ሆነ ትገኛለህ። ከንጹሕ ጋር ንጹሕ ሆነ ትገኛለህ፣ ከጠማማም ጋር ጠማማ ሆነ ትገኛለህ። አንተ የተጠጣውን ሕዝብ ታድናለህና የትዕቢተኞችን ዓይን ግን ታዋርዳለህ። አንተ መብራቴን ታበራለህና እግዚአብሔር አምላኬ ጨለማዬን ያበራል። በአንተ ከጥፋትም እድናለሁ፣ በአምላኬም ከጦር እዘላለሁ። የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚታመኑት ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር አምላክ ማን ነው? ኃይልን የሚያስታጥቀኝ መንገዴንም የሚያቀና እግሮቼን የሚያበረታ በኮረብቶችም የሚያቆመኝ እግዚአብሔር ነው። እጆቼን ሰልፍ ያስተምራል፣ በክንዴም የናስ ቀስት ተገትራለች። ለደህንነቴም መታመኛን ሰጠኸኝ።
ቀኝህም ትረዳኛለች፣ ትምህርትም ለዘለዓለም ታጸናኛለች፣ ተግሣጽህም ታስተምረኛለች። አረማመዴንም በበታቼ አሰፋ፣ እግሮቼንም እንዳይንሸራተቱ። ጠላቶቼም አሳዳቸዋለሁ፣ እይዛቸውማል። እስካጠፋቸውም ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም። ከእግሬም በታች ይወድቃሉ። ለሰልፍም ኃይልን ታስታጥቀኛለህ። በበላዬ የቆሙትን ሁሉ በበታቼ ታስገዛቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም ሁሉ አጠፋቸው። ጮኹ፣ የሚረዳቸውም አልነበረም። ወደ እግዚአብሔርም ጮኹ፣ አልሰማቸውም። እንደ ትቢያ በነፋስ ፊት ይፈጫቸዋል፣ በአደባባይም ጭቃ ረግጣቸዋለሁ። ከሕዝብ ክርክር ታድነኛለህ፣ የአሕዛብም ራስ አድርገህ ትሾመኛለህ። የማላቀውም ሕዝብ ይገዛልኛል፣ በጆሮ ሰምተው ተገዙልኝ። የባሕር ልጆች ደለሉኝ፣ የባሕር ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ብሩክ ነው። የመድኃኒቴም አምላክ ከፍ ከፍ ይበል። በቀልን የሚመልስልኝ አምላክ አሕዛብን በበታቼ ያስገዛልኛል። ከጠላቶቼም የሚታደገኝ እርሱ ነው። በእኔም ላይ ከቆሙት ከፍ ከፍ ታደርገኛለህ፣ ከግፈኛም ሰው ታድነኛለህ። አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሥንም መድኃኒት ታላቅ ያደርጋል፣ ቸርነቱን ለገባው ለዳዊትና ለዘሩ ለዘላለም ይሰጣል። ምስጋና ለእግዚአብሔር ይሁን፣ አሜን። መዝሙረ ዳዊት መዝሙር 19 ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራሉ። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም፣ መናገር የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ፣ ቃላቸውም እስከ ዓለም ዳርቻ ወጣም። በእነርሱም ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አርበኛም በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ ዙረቱም እስከ ዳርቻቸው ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ፍጹም ነው፣ ነፍስንም ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። እግዚአብሔር ሥርዓት ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል። ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቀው። የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረዴቴ መድኃኒቴም፣ የአፌን ቃልና የልቤን ሐሳብ በፊትህ ያማረ ይሁን። ምስጋና ለእግዚአብሔር ይሁን፣ አሜን። መዝሙረ ዳዊት መዝሙር 20 በመከራ ቀን እግዚአብሔር ይስማ፣ ያዕቆብ አምላክ ስም ያቁም። ከመቅደሱ ረድኤትን ይላክል፣ ከጽዮንም ያጽና። ቁርባንህንም ሁሉ ያስብል፣ የሚቃጠል መሥዋዕትንም ያለምልምል።
እንደ ልብህም ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ አምላካችን ስም ከፍ ከፍ እንላለን። ልመናን ሁሉ እግዚአብሔር ይፈጽምልን። እግዚአብሔርን የቀባውን እነሆ በቀኙ ብርታትን ማዳንን፣ እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካከሉ ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። አቤቱ ንጉሥን አድነው፣ በጠራንህም ቀን ስማን። ምስጋና ለእግዚአብሔር ይሁን፣ አሜን።